Yeni şehrim. Malun hatun. Megbat içinallo? Gibi, esma. Hayırdır esma? Men no, esma. Men ona şehrim. Sen ağlıyor musun? Yalıkkaşın ondi. Ne oldu? Men olşi. የተቆጣሽ ሰው አለ? እኔን አይደለም። አምባ ሲከለረ ደከጀምስ ማደነር ትንሽ ማደኑን የቀየሩት ሰዎች እኛ ሳንቲቡን የምንሰራበት ነ እነርሱ ምን ይያልሽ ነው እስማ? ሰባበር ቡና ከጧት ጀምሮ ስንፈልግ ነበር እኮ መታቀዩን ንገረኝ። አይሻቱን ይወለያጀ ወደ ካርጉን ኮሰ አይሻቱን እምትልከው ቃስ ለላላት ለማድረስ ይጀ ነበር በንጊ ነደይ ዳይበ ለምን ቀርመሽ አልተናገርሽ መስማ? ፈርቼ ነበር በጣም ፈርቼ ነበር ማደነር ተይሽምሽ ማደኑን ቀይረውታል እንያቱ ይነ ካርደሽ በንጊያቱ ወንድሜን ድጋሚ ተወስድብኛለች ብዬ ፈርቼ ነበር አማ ጋይደ ዳያናማት ማፍ ግን ራሴን ማስቆም አልቻልኩም ማልሆናቱ አልቻልኩም በንጊ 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 አሁን እስቲ ምን አይነት ሰበብ እንደምታቀርብ እናያለን ጀሃነምን ነው ማመጣብሽ ማሉናቱ አባክሽን እኔን ስማት ትጥቀሺ ኢንዲፔንደንት ወይቶን ሰውረን እንደ ይጨክን ነጨክ ባ ከኔ እንደሰማሽው ከሰማሽ ደግሞ በጣም ትበሳጭብኛለች በጣም ፈርቻለሁ ከንዲ ጀምማን ቾካርት እኔ ስለወንድሜ ህይወት ነው ከራሴም በላይ የማስበው ተነሽ እስማ ተነሽ በማሉና ሀቱን ጥበቃ ስር ነሽ አንተ ያሽ ያሽን ኢhtiyacın olanla kullanmakta አስፈላጊ በሆነ ጊዜ ለመጠቀም እንዳትፈሪ ተጠንቀቂ ደግሞ ያንስ ባሽና ዶላር ብቻሽን አትጪ ማንንም ደግሞ እንዳታምኚ አመሰግናለሁ ማልሆናቱን አሮስ አመሰግናለሁ ቢዝ ባሮ ማጃዘ ይበል በርግጥ እናሽንፋለን አማ ነገር ግን ወላ ረሳበረ እነርሱ ይከተሉ ባይም የኔ ሸር እኮ በዚህ በኩል ነው ወደ የኔ ሸር አለም ምን ነው ወደ ጎኖፋ ቀጠና ወደ አላዋሻ ነው ምን ነው ባይም ዘኮ ወታደሮች አሉ የሚቆጣጠሩ እግራችን እንደረገጠ ያጠቁናል የወታደሮቹን ቁጥር ብዛት ከኛ 3 ጥፍ ነው ባይም ያለምንም ጥቆት ብንገባ መውጣት አንችልም ተዛዝ ከሆነ ይሄኛው መንገር እንደተከለ ይሄኛው መንገር ሰላም ነው እዛ ላይ ተቆና አይችልም ያደፍጡብን አይችልም አይ ኦርዳን ጊደርሰክ ዮሉ ዘትርስ በዛ በኩል ከሄን ረጅም ጊዜ ወስደን በዚህ ነው እንዴው እጃን ሰጥም አንገታቸውን ቆርጠዋል እንዴ በኔ እስትን አሁን በጥንቃቄ አዳምጡኝ አሁን አላህ ተላክ ነው ትርጉም ከ8AM production ትርጓሜ ነው።